ሄሎ ሃይ እንዴናችሁ ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል ዛሬ ማቀርብላችሁ ፍሩት ሰላጥ ነው ሁላችንም ቤታችን እንሰራለን እኔ የራሴን ነው እንሰራላችሁ በጣም አሪፍ ምርጥ ትወዱታላችሁ ወልዚ የሆነ ምግብ ነው ወደ አሰራሩና ምን እንዳለኝ አብረን እናያለን እሺ እዚህ ጋር ያሉኝ ነገሮች ይገልጻሉ እዚህ ጋር የሎሚ ውሃ አለኝ እዚህ ጋር ደግሞ ቲማቲም አለኝ እዚህ ጋር ድንች አለ እዚህ ጋር ካሮት አለ እዚህ ጋር ባናና ወይ ሙዝ አለን እዚህ ጋር ኦሬንጅ አለ እዚህ ጋር ቀይ ስር አለ እነዚህ የተቀቀሉ ናቸው ሁሉም ማለት ነው እዚህ ጋር ደግሞ ኦሊቭ ኦይል አለኝ ቀጣዩን ስራ አብረን እናያለን እሺ ይኸውላችሁ ሰፊ ሳህን ታዘጋጃላችሁ ከዛ ምን ታረጋላችሁ ሰላጣችሁን ከስር ታረጋላችሁ ወይም ከትፋችሁ ወይም ደግሞ እንዲሁ ዘርግታችሁ ማስቀመጥ ይችላልላችሁ ከዛ ቲማቲማችንን እንደዚህ ሳይድ እናስቀምጣለን ማለት ነው እንዲህ እናረጋለን ከዛ ድንቻችንንም እንደዚህ እናረጋለን ማለት ነው ከዛ ካሮቱን እንደዚህ እናረጋለን ማለት ነው ከሳይድ እናስቀምጣለን ካሮታችንን እንዲህ እናረጋለን ከዛ ቀይ ስራችንንም እንደዚህ እናረጋለን አያችሁት እንዴት እንደሚያምር ቀይ ስራችንን እንደዚህ እናስቀምጣለን በሳይዱ እንደዚህ እናረጋለን ከዛ እንደዚህ እናረጋለን ቀይ ስራችንን ከዛ ሙዛችንን እንዲህ እንጨምራለን ሳይድ እናረጋለን አያችሁት እንዴት እንደሚያምር እሺ ከዛ ኦሬንጃችንን እንደዚህ እንጨምራለን ሳይድ እናረጋለን ከዛ እኔን ዱከር እናደርግና ከዛ ቀጣዩን አብረን እናያለን እሺ ይኸውላችሁ እንደዚህ አምሮ ምርጥ ሆኗል ምን እንጨምራለን ኦሊቭ ኦይል እንጨምራለን ጨምርበታለን እንደዚህ ኦሊቭ ኦይል እንደዚህ እናደርጋለን ከዛ የሎሚ ውሃችንን እንጨምራለን እንደዚህ እንጨምራለን ከዛ ጥቁር ቅመም እንጨምራለን ከዛ ሶልት እንጨምራለን ጨው እንጨምራለን አናበዛም በመጠኑ እንዲናረጋለን የዛሬ ፍሩት ሰላጣዬ ይሄን ይመስል ነበር በጣም ቀላል ምርጥና ሲምፕል ነው ሰርታችሁ ተመገቡ በሌላ ቪዲዮ እስከምንገናኝ ለዛሬ ነበር ቪዲዮን ሼር አድርጉ ላይክ አድርጉ ሰብስክራይብ አድርጉ ለደጋፊዎች አመሰግናችኋለሁ በሌላ ስራ እስከምንገናኝ ለዛሬ ነበር ቻው